ማርያ እምዘ ይበልሃ በይበል ድንግል ማርያ ከሚያልፈው ዓለም ወደ ማያልፈው ዓለም ተሸጋገረች። ከዚህ ህይወት ወደ ሌላኛው ህይወት ተሸጋገረች። ከምድር ህይወት ወደ ሰማያዊ ህይወት ተሸጋገረች በማለት የተናገረው ማለት ነው። እንግዲህ አሁን ይሄንን ስናስብ መሻገርን ስንመለከት መልቀቅን ስንመለከት መሄድን ስንመለከት የግዕዝ ትርጉሙ ፍልሰት ይለዋል። ምን ይለዋል? ፍልሰት ይላል። ፍልሰት ማለት ከአንድ ቦታ ወደ አንድ ቦታ መሄድ ማለት ነው። ከአንድ ቦታ ወደ ሌላ ቦታ መጓዝ ማለት ነው። ቦታ መቀየር ማለት ነው። አሁን ያለንበት ወቅት ምንድን ነው የሚባለው? ዘመነ ፍልሰት አይደለም የሚባለው? የእመቤታችን የቅድስት ድንግል ማርያም የፍልሰቷ ወቅት መታሰቢያዋ ነው። ከሚያልፈው ዓለም ወደማያልፈው ዓለም የተሸጋገረችበት መታሰቢያዋ ነው። ከዚህ ህይወት ወደዛኛው ህይወት ያለፈችበትን ያ መታሰቢያዋ መሆኑን በማሰብ ሊቁ ቅዱስ ያሬድ ሲናገር ፈለሰት ማርያም እንዘ ይበልሃ በእይበሊ በመሰንቆሁ ዳዊት አቡሃ እንዘ ይሃል። ቅዱስ ዳዊት በመሰንቆ በገና እየደረደረ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ተሸጋገረ። ቅዱሳን መላእክት በምስጋና እግዚአብሔርን እንደሚያመሰግኑ እሷንም እያመሰግኑ እናቱን ከሚያልፈው ዓለም ወደማያልፈው ዓለም አሸጋገሯት ይላል። ይህ የዘመነ ፍልሰታ የምናስብበት ትልቁ ወቅት እመቤታችን ከሚያልፈው ዓለም ወደማያልፈው ዓለም የተሸጋገረችበትን ወቅት የምናስብበት ጊዜ ነው። የተወደዳችሁ እግዚአብሔር ሰው ይሄ እመቤታችን በዚህ ዓለም የኖረችው 64 ዓመት 64 ዓመት ሆና እንግዲህ እንደምታውቁት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ያልቀመሰ የለም። ሞትን እራሱ ቀምሶታል ባለቤቱ። ለዛውም የእሱ ሞት መራራ ሞት ነው የሚባለው። ግፍ የበዛበት ሞት ነው። መከራ የበዛበት ሞት ነው። በጣም ሰቆቃ የበዛበት ሞት ነው የጌታ ሞት። እንኳን ጌታ ለምን ሞት ፈለገ? ለምን ሞተ? አምላክ ነው። ለምን ሞትን ቀመሰ? ለምንም መቃብር ውስጥ ገባ ስንል የኔና የናንተን ህይወት ለመሞት ነው። የኔና የናንተን ሞት ለመሞት ነው። በኔና በእናንተ ሞት ምክንያት በመጣው ኃጢአት ያንን ኃጢአት ደምስሶ በሞቱ ሞታችንን ለመደምሰስ ህይወት ለመስጠት ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ቀምሷል። ልጇ ንጉሱ ኢየሱስ ክርስቶስ ሞትን ከቀመሰ እናቱ እንዴት ነው የማትቀምሰው? አሁን ሞቷ ጥር 21 ቀን ነው። መቼ ነው ሞቷ? እረፍቷ ጥር 21 ቀን ነው። ጥር 21 ቀን ነው ያረፈችው። ለምንድን ነው ያረፈችው ስንል ጥር 21 ቀን እመቤታችንን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወደደ ልጇ በቅዱሳን መላእክት አጀብ ወደ ሲኦል ወስዶ አሳይፏታል። የኃጥአን ነፍሳት በእሳት ሲቃጠሉ፣ ሲኮማተሩ፣ ሲቸገሩ በዚህ በኩል መከራ ሲበዛባቸው ወደዚህኛው ሲጠለሉ የሚጠለሉበት ቦታ ሁሉ ግን መከራ የበዛበት ሰቆቃ የበዛበት ቦታ መሆኑን በማየት እናት አለቀሰች። እመቤታችን ቅድስት ድንግል ማርያም አለቀሰች። ለህይወታችን ታልቅስልን፣ ለኑሯችን ታልቅስልን፣ ለጤናችን ታልቅስልን። የተወደዳችሁ እግዚአብሔር አለቀሰች ይላል። ልጄ ወይ እነዚህ ምንድን ናቸው? እነዚህ የኃጥአን ነፍሳት ናቸው። እነዚህ ምን ቢሆኑ ከዚህ ሊወጡ ይችላሉ አለቻቸው። አንቺ ብትሞጂ እነዚህ ሁሉ ከሲኦል ይወጣል ባለ አንድ ጊዜ አይደለም ደጋግሜ ልሙት አለች እመቤታችን። ቅዱሶቻችን ልንሞት እንኳን ለጓደኞቻችን ልንሞት ጓደኞቻችንንና ሚስቶቻችንን ገለን ለገንዘብ ብለን ተለማምደን በአስከሬናቸው ላይ የምንሄድ ትውልድ ነን። በእውነት እግዚአብሔር ከዚህ ክፉ ዘመን ይሰውራል። እኛ እንደዚህ ነን። ክርስቶስ የሞተው ለሰው ልጆች ነው። ንጉሥ ነው። በአምላክነቱ ዘላለም መኖር ይችላል። ቅድመ ዘመን ዘመናዊ ወይም ቅድመ ዘመን ሐዲስ ዘመናትን አሳልፎ የሚኖር በዘመናት ውስጥ የተሻገረ በዘመን የጎለበተ ነው እግዚአብሔር አምላክ። የሞተው ግን ለእኔና ለእናንተ ስንል ምድራዊ ነገስታትን ተመልከቷቸው እስኪ። ለመንገስ የስንት ሰው ዘው የስንት ሰዎችን ደም ያፈሳል። የነገሱ ሰዎችን ከስልጣን ለማውረድ ስንት ደባ ስንት ተንኮል ይሰራል። የነገሱ ሰዎችን ደግሞ ሌሎች ባለስልጣን መጥተው ቦታቸውን እንዳይዙባቸው ዘላለማውያን የሆኑ መስሏቸው የስንት ሰዎችን ህይወት ያጠፋል። የተወደዳችሁ እግዚአብሔር ይመስገን። እንደዚህማ ከሆነ ቻል እንደዚህ ከሆነ ደጋግሜ ልሙት አለች እመቤታችን ቅድስት ድንግል ማርያም። ነፍሷ ከስጋዋ በቅዱሳን መላእክት ዝማሬ ተለየ ይላል። ቅዱሳን መላእክት ጥር 21 ቀን ነው ይሄ ይባል። ቅዱሳን መላእክት በምስጋና ቅዱሳን መላእክት በዝማሬ ቅድም እንደተነገረው ፈለሰት ማርያምም ዘይበል ሀበ እይበል በመሰንቆሁ ዳዊት አቡሃ እንዘ ይሃል ለወልዳ ካህሊ የካህሊው እናት የኢየሱስ ክርስቶስ የካህሊው ልጅ የካህሊው እናት የኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም እያለ በገናውን እየደረደረ
ወደ ጌቴሴማኒ ወደ ቀብር ቦታ ይዟት ሄዱ። አይሁድ ለብቀኝነት ያፉምና ከዚህ ቀደም ልጇ ተነሳ አረገያሉ ህዝባችንን ከመኩራር ሊለዩብን ነውና አሁንም እሷ ተነሳች አረገች ብለው ህዝባችንን ከመኩራቡ እንዳይለዩብን የእመቤታችን የቅድስት ድንግል ማርያምን ስጋዋን በእሳት እናቃጥላለን። ያልታደለ ትውልድ ምን አሉ? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስኑናው እያ ስጋ በእሳት ለማርያም ስጋዋን በእሳት እናቃጥላለን። ስጋዋን በእሳት እናቃጥል። አንዳንድ ሰው ክፉ ነገር የሚሰራው ማለት እንደሆነ ሳያውቅ ክፉ ነገር ይሰራል። በመሰረቱ ክፉ ነገር መጥፎ ሰው ላይ የማይሰራም ደግ ሰው ላይ የማይሰራም። እንደውም ለመጥፎ ሰው ላይ ደግ ነገር ይሰራበታል። ደግማ በባህሪው ደግ ከሆነ ለምን መጥፎ ይሆንበታል? ኑና ወእያ ስጋ በእሳት ነው ስጋዋን በእሳት እናቃጥላሉ። የዚህ ጊዜ ከአይሁድ መካከል አይሁድ እንግዲህ ትውልዳቸው ሆኖ ዘራቸው ሆኖ ክፉዎች ናቸው። ከዚህ ቀደም ጌታችን መድኃኒታችን ኢየሱስ ክርስቶስን አስረው ገርፈው ሰቅለው መከራ ሳይተውት ሆምጣጤ አጣጥተውት ሰቅለው ገለውታል። አሁን ደግሞ እናቱን በእሳት እናቃጥላሉ። የዚህ ጊዜ ከእነሱ ውስጥ አንዱ ጉልበት አለኝ ብሎ የሚለው ታውፋንያ ብድግ ቃልና የአልገመን ሸልኮ በያዘ ጊዜ መልአኩ እጁን በሰይፍ አንጠልጥሎለታል። በዚህ ጊዜ እመቤታችን እህቴ ልብ ቅድስት ድንግል ማርያም በእኔ ምክንያት ይህ ሰው እንደዚህ ከሚሆን ቢማር ይሻላል፣ ልጁን እጁን ወደ ነበረበት መልስለት ብለው መልአኩ ቅዱስ ዑራኤል እጁን ወዳለበት መልሶለት። አሁን አይሁድ ለምቀኝነት አንድ ጊዜ ከተነሱ አያርፉምና ስለዚህ መቃብሯን ገልብጠው ወስደው አሁንም ያቃጥላሉና በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከዮሐንስ ጋር እናቱን ከዮሐንስ ጋር በገነት ውስጥ ብሎ በእፀ ሕይወት ስር አስቀመጣቸው። ይሄ የሆነው ጥር 21 ቀን ነው። መቼ ነው? ጥር 21 ቀን ነው። በእፀ ሕይወት በዮሐንስ ስር አስቀመጣቸው። ዮሐንስ ብቻ ለምን መጣ ስትሉ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ በመስቀሉ ስር የተገኘው ማን ነበር? ማን የተገኘ? ዮሐንስ ነበር። እመቤታችን መሪር ለቅሶና ሐዘን ታነባ ነበር። በዛ ጊዜ ስታለቅስ የሚያጽናናት የሰጣት ማንን ነበር? ማንን ነው የሰጣት? ምን ብሎ እነኋት እናት ዞር አለና ደግሞ እመቤታችን ቅድስት ድንግል ማርያምን ማን አላት ለዮሐንስ ማለት ነው። እነሆ ልጅሽ አላት ማለት ነው። ይሄ ቃል ኪዳን እስከ መስቀሉ ድረስ ብቻ ሳይሆን ጌታችን ኢየሱስ ክርስቶስ እስከ ተቀበለው መከራ ብቻ ድረስ ሳይሆን እስከ እመቤታችን መከራ ድረስ ተከተለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በእፀ ሕይወት ወስዶ በእፀ ሕይወት ስር አስቀመጣቸው። ይሄ የሆነው ጥር 21 ቀን ለስምንት ወር ነው ያስቀመጣቸው። በስምንተኛው ወር ቅዱሳን ሐዋርያት የእመቤታችን ነገር ያስጨንቃቸው ነበር፣ ግራ ይገባቸው ነበር። የአምላክ እናት የድህነታችን እናት የአንደበታችን እናት የኢየሱስ ክርስቶስ እናት ድንግል በክሌ ወላዲተ አምላክ ቅድስት ድንግል ማርያም እነሆ አርፋ ሳንቀብራት በማለት ቁጭት ያደረባቸው ነበር። ምን ያደረባቸው ነበር? አቤት! ምን ያደረባቸው ነበር? ቁጭት ያደረባቸው ነበር። አንዳንድ ሰው በማይረባ ነገር ይቆጫል። በማይረባ ነገር ጊዜን አሳለፍኩት ብሎ ይቆጫል። በስጋዊ ህይወት መኪና ሳልገዛ ሀብት ሳይኖር ቤት ሳልገዛ ምናምን እያለ በማይረባ ነገር ይቆጫል። የሰው ልጅ ሊቆጭ የሚገባው ግን በመንፈሳዊ ህይወቱ ሊቆጭ ይገባል። 5 ዓመት ቤተክርስቲያን ተመላለሱ፣ 6 ዓመት ቤተክርስቲያን ተመላለሱ፣ ስጋው ደግሞ አልተቀበልኩም፣ ንስሐ አልገባውም፣ አልጾም፣ አልጸልይ፣ አልመጸውት፣ በቃ ሰዎችን እንዳማው ከሰዎች ጋር እንደተጣላው በቤቴ በውጭ ሰላም የለኝም ብሎ መቆጨት ሲገባው ያንን እንደ ዝናና እንደ ጀብዱ ቆጦ የሚሄድ በጣም ብዙ ሰው አለ። እግዚአብሔር ልባችንን ያስተካክለን። ቁጭት አደረባቸውና ጊዜ ፈልገው ከነሐሴ 1 ጀምሮ እስከ ነሐሴ 14 ቀን ድረስ ቢጾሙ በነሐሴ 14
የእመቤታችን የቅድስት ድንግል ማርያም አስከሬኗን አምጥቶ ትኩስ አስከሬን አምጥቶ ለቅዱሳን ሐዋርያት ሰጥቷቸዋል። ለእግዚአብሔር የሚሳነው ነገር አለ? ለእግዚአብሔር የሚሳነው ነገር አለ? ስማር ሆነ ነገር ዘይሳነው ለእግዚአብሔር ዘይክል አድሆነው የማይቻለው ነገር የለም። ሁሉም ያድናል፣ ሁሉም ይፈውሳል ብሎ ቅዱስ እንደተናገረ ማለት ለእግዚአብሔር የሚሳነው ነገር የለም። አምጥቶ ጥራ 14 ቀን ሰጣቸው። ቅዱሳን ሐዋርያት ስግባን በጌቴሴማኒ በክብር ቀበሩት። ሁሉም ወደ ጀሞታቸው ተበተኑ። ነሐሴ 16 ቀን ከነሱ ውስጥ አንዱ ቅዱስ ቶማስ ሀገረ ስብከቱ ህንደኬ ነው። ህንደኬ እያስተማረ ደመና እየጠቀሰ ነው የሚመጣ። የድሮቹ አባቶች የታደሉ ናቸው፣ መንፈስ እግዚአብሔር ያላቸው ናቸው፣ በረድኤተ እግዚአብሔር የተዋጁ ናቸው፣ ከእግዚአብሔር ጋር የሚነጋገሩ ናቸው። እነዚህ ናቸው የድሮቹ። እግዚአብሔር የድሮቹን አባቶቻችንን ይመልስልን። ፍቅረ ነዋ የማያሰክራቸው፣ ስልጣን የማያሰክራቸው፣ በዘረኝነት የማይጠመዱ ናቸው የድሮቹ አባቶች። ደመና እየጠቀሱ በደመና እየበረሩ ይመጣሉ። ትራንስፖርታቸው እግዚአብሔር ነው፣ ምግባቸው ምስጋና ነው። የተወደዳቸው እግዚአብሔር ስሙ፣ እግዚአብሔርን ማመስገን ብቻ ነው፣ ከምንም ነገር ጋር የተገናኙ አይደለም። ታዲያ እመቤታችንን ቀብረዋት ነሐሴ 16 ቀን ተነስታ ስታርግ እሷ ስትወጣ ቅዱስ ቶማስ ከሀገረ ስብከቱ ከህንድ ሲመለስ እመቤታችንን ያገኛታል። ወፈቀደ ይደቅም ደመናሁ፣ ከደመናው ላይ ሊወድቅ ፈለገ ቅዱስ ቶማስ። የዚህ ጊዜ እመቤታችን ተው ጽና አለች። ጸና። እንደምን ነው? እንዴት ነው የሆነው? አባቶቼ ወንድሞቼ ቅዱሳን ሐዋርያትስ እንዴት ናቸው ብለው ጠየቃል። እነሱ ይኸው ቀበሩኝ፣ ዛሬ በልጄ መለኮታዊ ኃይል ተነስቼ እያረኩኝ ነው። እነሱ መቅበራቸውን ነው ያዩ፣ ትንሣኤን አላዩ። ትንሣኤን ያየው ቶማስ አንተ ነህ፣ ተው ዋይዞ ተረጋጋለች። ቀድሞ የልጅሽን ትንሣኤ ሳላይ በልጅሽ ዘንድ በህዝብ ዘንድ ተጠራጣሪ እየተባልኩ አለሁ፣ እጆቼን መለኮታዊ ሰዓት እንዳስዋልና ተኮማትረዋል። አሁን ደግሞ ምንኛ በደለኛ ነኝ እናቴ ሆይ አለ። ለመነ እመቤታችንን፣ ለምኑ፣ ይደረግላቸዋል፣ ይፈጸምላቸዋል። ጠይቋት፣ ጠይቋት፣ በፍጹም ልባችሁ ይሞላላቸዋል። ያላሰባችሁት ነገር መጥቶ ይፈጸምላቸዋል፣ አትጠራጠሩ። በዚህ ጊዜ እነሱ ይህንና ለምልክት ይሆን ዘንድ ይህ የተገለጽኩበትን ጨርቅ ውሰድና ለቅዱሳን ሐዋርያት አካፍላቸው አለቻት አለችው። አመጡ። ያንን ይዞ መጣና የእመቤቴ ነገር እንዴት ሆነ ብሎ ጠየቃቸው። የያዘውን በእጁ ይዞ እኔና እናንተ ምንሆን እንኳን አይተን አይደለም ሳናይ ያላየነውን ነገር ለማውራት በጣም ብዙ እንሄዳለን። ሀገር እየጠፋ ያለው ባልታየ ነገር ነው። ቤት እየፈረሰ ያለው ባልተሰማ ነገር ነው። በጥርጥር ብቻ ነው። በእጁ የያዘውን ይዞ የእመቤቴ ነገር እንዴት ሆነ? እመቤቴማ ይኸው መታን ቀብረን ዛሬ ሶስተኛ ቀን ነው አለ። ኑ መቃብሩን አሳዩኝ አለ። ጎበዝ ሰው ነው። አንዳንድ ሰው ምስጢር ይዞ ያስችለዋል፣ አንዳንዱ ደግሞ ያቁመጠልጠዋል በውሸት። እግዚአብሔር የእውነት ተናጋሪዎች ያደርገን። መጣና አሳዩኝ። ሲያዩት መቃብሩ ባዶ ነው። አታምኑኝም ብዬ ነው እንጂ ተነስታ ስታዘዝ አይቻታለሁ። ለምልክት የሚሆን ዘንድ ይህ የገነዛቸውበትን ጨርቅ አለና አሳያቸው። እግዚአብሔር የተመሰገነ ይሁን። አሳያቸው ያንን ጨርቅ። ያችን ጨርቅ ይዘው በየመስቀላቸው ላይ እያደረጉ ህሙማን ሲፈውሱበት፣ ድውያን ሲፈውሱበት፣ ለምጻም ሲያነጹበት፣ ሙት ሲያስነሱበት ቅዱሳን ሐዋርያት አሉ። እስካሁን ድረስ በየቤተ ክርስቲያን ላይ በመስቀል ላይ የሚንጠለጠለው የጨርቅ ምስል ምሳሌ የዛ ጨርቅ ምሳሌ የተወደዳቸው። በአመቱ መንፈሳዊ ቅናት ያዛቸው፣ ቅናት ያዛቸው። ስጋዊ ቅናት አይደለም። ቅድም እንደነገርኳችሁ ወንድማችሁ ሲያገኝ የምትቀኑ ከሆነ ሰይጣናዊ ቅናት ነው። ወንድማችሁ ሲጾም፣ ወንድማችሁ ሲጸልይ፣ ንስሐ ሲገባ፣ ሲቆርብ፣ ሲመጸውት ስታዩት ብትቀኑ ግን መንፈሳዊ ቅናት ነው። እኔም እንደ ወንድሜ እንደሆን ብላችሁ ማለት ነው። ይህንን እንድናደርግ እግዚአብሔር ይርዳ። ቅናት ያዛቸውና በአመቱ ነሐሴ አንድ ጀምረው ሲጾሙ በነሐሴ 16 ቀን ቅዱስ እግዚአብሔር እናቱ ቅድስት ድንግል ማርያምን መንበር አድርጎ ቅዱስ ጴጥሮስ ዲያቆኖ፣ ቅዱስ እስጢፋኖስ ማን ነው ረዳት ቄስ ሆኖ ቅዱስ እስጢፋኖስ ቀዳሜ ሰማዕት ዲያቆን ሆኖ ቀድሶ አቆሟቸዋል። መንፈሳዊ ቅናት የሚያመጣው ውጤት ይሄ ነው። አሁን እንግዲህ ፈለሰት ማርያም እምዘ ይበልሃ በእይበል ድንግል ማርያም ከዚህ ከሚያልፉ ዓለም ወደማያልፉ ዓለም ተሸጋገረ። ከዚህ ከትምህርት
የምንማረው ትምህርት አንደኛው መልእክቱ ምንድነው? ይህ ያለንበት ዓለም ብትወጡ ብትወዱ ብትደክሙ ሀብታም ብትሆኑ ሚሊዮነር ብትሆኑ የዘመድ ምናምን ጋጋታ ቢኖራችሁ ይሄ ዓለም ምንድነው ማለት ነው? ኃላፊ ነው። ወደማያልፈው ዓለም እንደምንሸጋገር በሚያልፈው ዓለም ውስጥ ደግሞ ሥራ እንደሚያስፈልግ ጾም፣ ጸሎት፣ ምጽዋት እንደሚያስፈልጉ የምንማርበት ትልቁ መልእክት ነው። በዋናነት የቅዱሳን ሐዋርያት መንፈሳዊ ቀናታቸው እስከ ክብር እንዳበቃቸውና የእመቤታችን እርገቷንና ትንሣኤዋን ለማየት እንደበቁ የምንማርበት ነው። ያስተማረን የመከረን የአባቶቻችን አምላክ ሉል እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችንን መዋዕለ ጾሙን ፈጽመን ለብርሃነ ትንሣኤዋ በሰላም እንድንደርስ የእሱ የእግዚአብሔር ቅዱስ ፈቃዱ ይሁንልን። የቅዱሳን አማላጅነት የጻድቃን ሰማዕታት ተራዳኢነት አይለየን።